ፋሚሊ እንዴት ናችሁ? ሰላም ነው ሁሉ አማን? ከትላንትና የቀረውን ፓርት እናያለን። ስትሬ 8.1.33 ዘ ሶማሌ ፒፕል የሚለውን ፓርት እናያለን ማለት ነው። ሶ ዘ ሶማሌ ፒፕል ሜንሊ ኢንሃቢት ዘ ኦጋዴን ሪጅን ኦፍ ኢትዮጵያ ኮቨሪንግ ግሬተር ፓርት ኦፍ ዘ ፕሬዘንት ሶማሌ ናሽናል ሪጅናል ስቴት የሶማሌ ህዝቦች በሚገኙት በኦጋዴን አካባቢ ከዛ በተጨማሪ ደግሞ ያው አሁን የሚጠራው የሶማሌ ብሔራዊ መንግስት ተብሎ የሚጠራ አካባቢ ነው ማለት ነው። የሶማሌ ላንጉጅ ቢሎንግ ቱ ዘ ኢስተርን ላውላንድ ኩሬቲክ ላንጉጅ ፋሚሊ ዘ ማጆሪቲ ኦፍ ዘ ሶማሌ ዌር ፓስቶራሊስት ዋይል አዘርስ ዌር ሰተሊት አግሪካልቸር ኮሚኒቲስ እንደ ትሬደርስ። ኦኬ፣ እዚህ ጋር አሁን የነሱ ቋንቋ የሶማሌኛ ቋንቋ በኩሽቲክ ላንጉጅ ውስጥ ነው መደበው። እነሱም ደግሞ የሚኖሩት አብዛኛው በእንትን ነው፣ ፓስቶራሊስቶች ናቸው። የገቢ ምንጫቸው አንደኛው ንግድ ነው፣ ግብርና ምሰራዱ። ግን አብዛኞቹ ፓስቶራሊስት ናቸው፣ በእርባታ ነው ማለት የሚተዳደሩት። ዘ ሶማሊ ትራዲሽን አትሪቢዩት ዘ ኦሪጂን ኦፍ ዘ ተርም ኦጋዴን ቱ ዘ ሶማሊ ሰብ ግሩፕ ኦፍ ዘ ሴም ኔም ዘ ኤግዛክት ታይም አት ዊች ዘ ሶማሊ ሴትል ኢን ዘ ኦጋዴን ኢዝ ኖት ክሊርሊ ናውን። የሶማሊ ባህላዊ ኦሪጂን ወይም በኦጋዴን ሰብ ግሩፕ አካባቢ ከዛ የመጣ ነው ሶማሊ። የኛ ትራዲሽኑ ባይዶ ባይላቸው አንዳንድ ነገሮቹ ከኦጋዴን ውስጥ ከሚገኙ እንትኖች ሰዎች የመጣ ነው ማለት ነው። እነሱ ደግሞ መቼ እዛ ጋር እንደሰፈሩ አይታወቁም። ኦጋዴን አካባቢ ላይ ሶማሌዎች እንደነበሩ መቼ እንደሰፈሩ ዘግዛግ ታይም አቶች ሶማሌ ሴተልስ እንዘ ኦጋዴን ይዝ ነው ግሪን ናውን በትክክል አይታወቅም ማለት ነው ቦታው በዛ ቦታ ላይ መቼ መጥቶ እንደሰፈሩ በኦጋዴን። በት ሂስቶሪካል ኤቪደንስ ሾው ዛት ኢን ዘ ኤርሊ ሂስትሪ ኢን ዘ ኦጋዴን ዋዝ ኢንሃቢትድ ባይ ዘ ናው ኤክስቲንክት ፒፕል ኮልድ ሃርላ። ዘ ሃርላ ዌር ሪሌትድ ቱ ቦዝ ዘ ሃረር እንደ ሶማሌ ፒፕልስ ዘ ሩን ቱ ዘ ስቶን ቢልት ሃውስስ አት ሴቨራል ፕሌስ ኢን ዘ ኦጋዴን እንደ አዘር ኤሪያ ኦፍ ዘ ሪጅን። ከሃርላ የሚባል አካባቢ እንደመጡ አንዳንድ መረጃዎች ያሳያሉ። ሃርላ የሚባሉት ከሀረርና ከሶማሌ ህዝቦች ጋር የሚቆራኙ ናቸው፣ ወይም መስተጋብር ከነሱ ጋር ነው የሚገናኙ ናቸው መስተጋብራቸው። እናም ደግሞ በኦጋዴን አካባቢ በእንትን የግንብ እንትን የጭቃ ቤቶች ምናምን በመስራት እና የድንጋይ ቤቶች በመስራት እዛ እንደዛ ነው ኑሯቸው ያደርጉ የነበሩት። በፊት 14ኛ 16 ሴንቸሪዎች አካባቢ በሱልጣኔት ይፋትና አዳላ አማካኝነት ተጽዕኖ ውስጥ የነበሩ ናቸው። ባይ ዘ ቢግኒንግ ኦፍ 16 ሶማሌ ኦርዲ አዶፕት ኢስላም ስሩ ሙስሊም ሜርቻንት ሁ ሰተል አራውንድ ማርኬት ፕሌስ ኦፍ ዘ ሪጅን ትሮፒ ኮንስክሪፕትድ ፍሮም አሞንግ ዘ ሶማሊስ ባይ ኢማም መሐመድ ፕሌድ ሲግኒፊካንት ሮል ኢን ዘ ኢስ አግኔስ ዘ ክርስቲያን አይላንድ ክንግደም። እዚህ አካባቢ ላይ ያው አብዛኞቹ ሙስሊሞች ናቸው፣ ምክንያቱም እዛን የነበሩ በንግድና በእንትን ይመጡ የነበሩ የሌሎች ሙስሊሞች ተጽዕኖ አድርጎባቸዋል እስልምና እንዲቀበሉ። ከዛ በኋላ ደግሞ ኢማም አህመድ እዛ አካባቢ ሱልጣን ሆኖ ከተሾመ በኋላ ክርስቲያኖች ጋር በጣም ውጊያ አድርጓል። ይሄኛው አሁን ቤት አሰራራቸው ነው፣ በድንጋይ እንዴት እንደሚሰራ ሶማሌዎች እንደዚህ ነው ማነው ቤታቸውን የሚሰሩት። ስቶን ቢውልት በድንጋይ የሚሰራ ደርባ በላይምባ ኦጋዴን አካባቢ ላይ ማለት ነው። እንደዚህ ነው ቤታቸው የሚሰራው። ይሄ ፎቶ ላይ ይሄኛውን ይታያል ማለት ነው።
there are a number of Somali subgroups in the regional state. Darodo, Isaka, Gadborsa, Isa, Masara, Dogodi, Jidra, Karnel, Hawiya, only on some of them. Zaka be Somalia Kaminoru Beiruch Nacho Nen Beirusavuch Nenji Nacho. Indigenous one government structure was Council of Elder Nanos Shire. Anton Yeshumgrina Anton Bailawi Shumgrina Srata Lacho. Sundemo Sharia Balale, which had power to decide criminal and civil cases. Wunjeres around now, the moment for Antonis Raso, Bazi Usani Miagani Batno. I own the first of it, Manam Balawi, you know, in your Yishimgina Srasno. The Council Somali people, the Council administer wide range affairs and good resource allocation. Marriage, trade, and the crime. All adult male subgroup members were allowed to participate in the decision making process of the councils. It's used the Sharia West, Nasu, Buzunagaru Chisarado, and the Nyo, Habt, Srichet Gayalo Nagar Sarado, Daudum Kun Madarsa Nabatlo, Kazavachamar, marriage, Nan, Sergus and Srasinur, and Nasu. እንደ ሽምግልና ማለት ነው ሽምግልና ሽማግሌዎች ሆኖ እዛ ውስጥ ያሳርቃሉ እንደ እንትን ሆኖ ያገለግላሉ ማለት ነው ከዛ በተጨማሪ ደግሞ ወንጀል ሲሰራ ንግድ ላይም እንደዛው የራሳቸውን ሚና ይጫወታሉ ማለት ነው በንግድ ውስጥም ሶ እንደዛ ነው instability versus consolidation in the Christian Island Kingdom 1559 1855 ኦኬ ከ1559 እስከ 1855 ድረስ ያለው ኢትዮጵያ ውስጥ የነበረው በክርስቲያን ሃይላንድ አካባቢ የነበረው እንትን ምርቅና እርቅ ስርዓትና ወይም አለመረጋጋትና ከዛ በኋላ የነበረው ደግሞ ኮንሶሊዴሽኑ እንዴት ነበር የምለውን ዱሪንግ ዘ ፖስቲማ ማድ ፕሪድ ዘ ክርስቲያን ሃይላንድ ኪንግደም ኩድ ኖት ሪቫይቭ ፍሮም ኢትስ ዲክላይን Yes, the continued effort at the revival of the kingdom gave rise to the Karcher Revival and the Splendor Center at the Gondor known as Gondorian Parade. But Imam Ahmed Gize, he Christiana Antonochu, Yesu and the Takanakany could not revive from its decline. Takanakany soon the Lamatad, Christianochu, Imam Ahmed in Lamatad. እንደ ተቀናቃይ ሆኖ ይታዩ ነበር በዛ ሰዓት yet the continued effort to at the revival king gave rise to the cultural revival and the splendor center at gondornanos gondorian parade እስከ ጎንዶራን ፕሬድስ የነበረው መቀናቀን ኢማም አህመድና ክርስቲያን አይላንድ ኪንግደሞች እርስ በራሳቸው ይቀናቀው ነበር Okay, known as the Gondorian Parade. However, UNG could not continue because of weakening of central authority and merging of the parade known as the Man of Sam. In the Su Kasuga, Makanakanachon, Buzum Algafu Betim, Makanatum, ye in the Su Dikmat, ye Zeman of Safin, they would cut. Na, yesu Madakam. Bazasas Tafatare, revival. ወይ መቀናቀን ናቸው ብዙም አልሄደም ወይም አልገፉበትም ብዙም 8.21 attempt at consolidation and the new political geography of the Christian Highland Kingdom ምንድነው ይሄ እንደገና እንደ አዲስ እንትን ማለት ማገርሸት consolidation መፍጠር ለመፍጠር መሞከር ማን ለማስታረቅ ማለት ነው ከዛ በተጨማሪ አዲስ የፖለቲካ ስርዓት ለመፍጠር መሞከርና የክርስቲያን ሃይላንድ ኪንግደም አዲስ የፖለቲካ ስርዓት እንደመፍጠር መሞከር እሱን ነው እዚህ ተከታች ያለው የምናየው ማለት ነው የክርስቲያን ሃይላንድ ኪንግደም ሽፍትድ ኢትስ ፖለቲካል ሴንተር ፍሮም ዘ ሃይላንድ ቱ ዘ ሌክ ታና ዱሪንግ ዘ ሪጅን ኦፍ
ኪንግ ሚኒያስ። በኪንግ ሚኒያስ ጊዜ የክርስቲያን ሃይላንድ ኪንግደሞች ከዋና መቀመጫቸውን ሸዋ የነበረውን ወደ ላይክ ጣና አዛውረዋል ማለት ነው። ሴፕሬድ ዋዝ ካራክተራይዝድ ባይ ፖለቲካል ኢንስታቢሊቲ ኢን ዘ ኪንግደም ሰቨራል ፋክተር አካውንትድ ፎር ዘ ኢንተርፕሌይ ቢትዊን ኢንስታቢሊቲ ኤንድ አተምፕት ቱ ኮንሶሊዴሽን consolidation in kingdoms throughout the second half of the 60 and the early decades of 17th century. Okay, consolidation ወይም ኢንስታቢሊቲ ብዙም አልነበረም። እዛ ቢቀይሩም እንኳን ቦታውን ከወደ ሸካሸዋ ወደ ልክጣና እንኳን ቢያዛውሩም መቀመጫቸውን ግን እዛ ጋ እንትን እስካሁንም መረጋጋት አልተፈጠረም ነው እስከ 19ኛና 17ኛ ሴንቸሪ ድረስ። Begin with the Romo continued their expansion and occupied much of the area south of the Abai River during the period. Consequently, the Christian Highland Kingdom was forced to shift. ከዛ በኋላ የሮሞ እንትኖች መስፋፋት ወይም ቦታዎችን የመያዝ ጀመሩ ሮሞዎች። ከዛ በኋላ ብዙም የእንትን አላለም ማለት ነው። ኦኬ፣ እስከ አባያ ወንዝ ድረስ ኦሮሞዎች መስፋፋት ጀምረዋሉ። ዘክርተና ላይ እንግዲህም ሺፍት ኢስ ፖለቲካል ሴንተር ፍሮም ሸዋ አይላንድ እንደገና ከመንግስት ፈረስቱ መንግስት ሰማያት ኢስ ጎጃም ወደ መንግስት ሰማያት የሚባል ቦታ የሸዋ ሃይላንድ ክንግሬሙ የክርስቲያን ሃይላንድ ክንግሬም መቀመጫው እንደገና ወደዛ ዛውረዋል። ያማ ወደ ጎጃም አካባቢ ነው ወይም ደንቢያ ወይም ወደ ሌክ ጣና አካባቢ ነው የጣና ሐይቅ ወደ እዛ አካባቢ ቦታውን ቀይሮ እዛ መኖር ጀምሮ ነው ማለት ነው። ሴ ዩኒት 7 ኦፍ ዘ ዲቴል ስለዚህ ነገር ስለ ኦሮሞ ፖፑሌሽን ሙቭመንት እና አተምፕት ኦፍ ዘ ሩል ኦፍ ክርስቲያን ሃይላንድ ኪንግደም በዩኒት 7 ሄዳችሁ ማየት ይችላላችሁ እያለ ነው። ሰከንድ ዘ ኦቶማን ቱርክ ኦኩፓይ ዘ ፖርቶ ማሳዋ እኔ 1557 ማሳዋ ኤርትራ ውስጥ የሚገኝ ነው። ያንን ፖርት የኦቶማን ቱርኮች መቆጣጠር ችሏሉ ማለት ነው። እንደ ኢስታብሊሽ ሰቨራል ፖስት አለው ዘ ሬድ ሲ ኮስት። ከዛ በኋላ ብዙ እንትኖችን በሬድ ሲ የቀይ ባህር ጠረፍ አካባቢ ላይ ያቋቁመዋሉ። ማናቸው? ኦቶማን ቱርኮች። They started advancing to the interior and they occupied Dabarwa, which was the political center of the Red Sea coastal region. In 1578, the ruler of the coastal territories, Bahir Naga Shishak, openly rebelled against King Sersadingil and sided with the Ottoman Turk in the next year. Also, the king managed to defeat Shishak. He couldn't dislodge the Ottoman from the coastal areas, which remain there and for the next 300 years. ከነጋሽ ሻቅ ባለው ባህር ነጋሽ ሻቅ እስከዛ ድረስ ኦቶማን ቱርኮች ሄዶ ተቆጣጥሮ አሉ። እዛ ጋ ይህ ነጋሽ ሻቅ ባለው ከኦቶማን ቱርኮች ጋር ሆኖ ኪንግ ሰርጸ ድንግልን ለማስወገድ ወይም ለመፈንቀድ ሞክረዋል። ወይም እንደ አማጺ ሆኖ ማለት ነው ከኦቶማን ቱርኮች ጋር ሆኖ ግን ከዛ በኋላ ኦቶማን ቱርኮች መጽዋ እስከ 300 ዓመት እዛ ጠረፍ አካባቢ ተቀምጦ ዋን ያን ቦታን ተቆጣጥሯል ማለት ነው። ዘ ሰርፋክተር ኢንስታቢሊቲ ኢን ዘ ክርስቲያን ሃይላንድ ኪንግደም ሶስተኛ እንትን መንስኤው የኢንስታቢሊቲ ወይም እዛ ጋር አለመረጋጋት እንዲኖር ያደረገው ነገር ምንድን ነው? ሁለተኛ እዛ ጋር የሻቅ ነው። የሻቅ ከኦቶማን ቱርክ ጋር ሆኖ ከሰርጸ ድንግል ጋር እንትን ለመዋጋት ሞከረው ነው። የመጀመሪያ አካላያየ ነው ኦሮሞ ኤክስፓንሽን ነው። ከሶስተኛው ደግሞ ይሄኛው ነው። ይሄኛው እንትን ነው ማለት ነው ኢንስታብል እንዲፈጠር ያደረገው ነገር ነው። ምንድን ነው እሱም? Revival between the monarchy and the different warlords who sought to put their own candidate on the throne.
This was medicine soon after the coming to power of Sarzatingil and following his death. እዚህ ጋር ሶስተኛው ምንድን ነው? የሞናርኪ ፈላጭ ቆራጮቹ እና የጦር መሪዎች ዋርሎርድስ ባሉ ከላይ ያሉ መሪዎችና የጦር መሪዎች አለመግባባት መፈጠሩ በሁለታቸው መካከል አለመግባባት ተፈጥሮ ነበር። ከዛም ባሻገር ደግሞ የከታች ያለውን ሹማምንቶቹ እንደመሾም ዋርሎርዶችም እንደመሾም ይሞክራሉ። ከላይ ያለው መሪዎች ሞናርኪዎች እነሱም ለመሾም ይሞክራሉ። እዚህ መሃል ላይ አይኔ ሾምኩ ሰው ነው እዚህ ጋር መቀመጥ አለበት በማለት እርስ በራሳቸው አይግባቡ ነበር። ይህም አንዴ ሶስተኛ እንትን ነው ማለት ነው፣ መንስኤ የሆነ ኢንስታብሊቲ እንዲኖር። ከዛ እስኬት ነው እስከ ሰርጸ ድንግል እስኪሞ ድረስ እና ከዛ እሱም ከሞተ በኋላ እዛ አካባቢ ላይ ይሄ ችግር እንደነበረ ነው የሚያሳየው ማለት ነው። ዘ ኪንግስ ኮዥን ሀመድ ማድ ሪቤል ኢን ዘ ዌስተርን ሻዋ አዝ ዘ ሄድ ኦፍ ላርጅ አርሜ ኢን ዘ ፈረስት ስሪ ይር ኦፍ ዘ ሪጅን ኦፍ ሰርጸ ድንግል። የሰርጸ ድንግል ልጅ የሆነች ሀመድ ማድ የምትባል ነበረች እና እሷም ደግሞ ምንድን ነው ያደረገችው እንደ አማጺ ሆና አምጻ ሶ እንትኖቹን ወታደሮቹን አሳምጻ ነበር ማለት ነው እዛ አካባቢ። ከዛ በኋላ ፈረስ ሪሮ ኦፍ ዘ ሪጅን ሰርጸ ድንግል ያ 3 አመት ውስጥ ሰርጸ ድንግል ከሞተ በኋላ 3ቱን አመት በጣም ኢንስታብሊቲ እንዲፈጠር አድርጋለች። ዞ ሀመልማል ሱን ቢካም ሎያል። ከዛ በኋላ ግን ሀመልማል ወታደሮቹን አሳምጻ መጨረሻ ላይ ምንድነው ንግስት ሆናለች ማለት ነው። እዛ ለዋል መሪ ሆነች እሷ። በዛ ሰዓትም ደግሞ የወጣት መሪ ወጣት ንግስት ተብሎ ኪውን ለዋል ቱ ዘ ያንግ ኪንግ ከሀመል ማሱን ቢካም ለዋል ንግስት አልሆነችን ግን ለኪንጉ ምን ሆነች? ታማኝ ሆና አገልግላለች። another warlord operated by the name of Fasilo staged the rebellion in 1566 in the kingdom Damoto. እዚህ ጋር ከዛ በኋላ ያው ፋሲሎ እና ሌሎችም የሱ ተከታዮች ወይ ጦር መሪዎችም አንድ ሆኖ ማሳመጽና አመጽ አካሂደዋል ማለት ነው። ኢቭን አታክ እንደውም ሰርጸ ድንግልን እስከ ማጥቃት ደርሷል ማለት ነው። himself በዛ ሰዓት ግን እሱ ከሞት ነው የዳነው። በዛ ጊዜ ስኬፕ አደረገ ከደዝ ዛሬ ብለ ነው ፋሲል ነው ግን ያሳመጸው እዚህ ጋር ኦኬ። Mm-hmm.